አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እርዳታህን ለዘላለም ከህዝብ አቋርጠህ የማታውቅ የሰውን ልጅ ረስተህ የማታውቅ የዘላለም ተራራ የማይናወጥ ተራራ የምታስጠጋ ሕያው ሆነህ የምትኖር አባታችን ሆይ አይኖቻችንን ወደ አንተ እንድናነሳ የፈቀድክልን ወደ ቀኝም ወደ ግራም እንዳንል አንተን ትኩር ብለን እንድናይ ረዴትን እንድንቀበል ያስተማርከን እግዚአብሔር ራስህን ከማንም በላይ ለኛ ያስጠጋህልን እግዚአብሔር ቸርነትህ ጎሎ የማያውቅ እግዚአብሔር በዚህ ሰዓት አምላካችን እግዚአብሔር ሆይ ሰማይ ዙፋኒ ሆኖ ምድር የእግርህ መረገጫ ሆና በሁሉ ስፍራ እንደምትገኝ በነቢያትህ በኩል በቃልህም በኩል የገለጥክልን ከማንም በላይ ራስህን ያስጠጋህልን አማኑኤል የሆንክ ራስህን በሰው ልጆች መካከል የምታኖር ይልቁንም ደግሞ በልባችን ለመኖር የፈቀድክ ክብር ለዘላለም ለአንተ ብቻ ይሁን ለገናናው ስምህ ክብር ይሁን ስምህ ይቀደስ እግዚአብሔር እናመሰግናሃለን እግዚአብሔር ካጣነው ያገኘነው ብዙ ስለሆነ ስምህ ብሩክ ይሁን አምላካችን እግዚአብሔር ሆይ ከተጎዳነው ይልቅ የተጠገነው ብዙ ነው ብትሰብር ለበጎ ምትሰብር መልሰ ምትጠግን ብታሳዝን ለበጎ አሳዝነ መልሰ ምታስደስት መልሰ ምታጽናና ከሰው ልጅ የማትለይ በእውነት አንተን ተስፋ እንድናደርግ ይገባልና አባት ሆይ አንተን ተስፋ እናደርጋለን ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ ምድር ብትሸበር ጽልመትና ጨለማ ቢሆን እግዚአብሔር አንተን ተስፋ እናደርጋለን ተፈጥሮ ሁሉ በቁጥጥር ስር ስለሆነ ሰማይ ያንተ ዙፋን ስለሆነ ምድር የእግርህ መረገጫ ስለሆነች በመንፈስ በኩል በእኛ ውስጥ ስለምታድር የቤተ ክርስቲያን ራስ ቅዱስ እግዚአብሔር በአንተ ተስፋ እናደርጋለን ምድራችን በታወከችበት በዚህ ሰዓት አምላካችን እግዚአብሔር ሆይ እንባና ለቅሶ በበዛበት በዚህ ሰዓት የሐዘን ድንኳኖች መተከል በበዛበት በዚህ ወቅት ቅዱስ እግዚአብሔር ዳዊት እንዳለው አይኖቻችንን ወደ አንተ እናነሳለን በአንተ እንደገፋለን አንተን ተስፋ እናደርጋለን እግዚአብሔር አንተ ለክፋት አትቀጣ አንተ ለማጥፋት አትቀጣ እግዚአብሔር ቅን ፈራጅ ነህ ሰውን ወደ ራስህ መመለስ ትፈልጋለህ የእግዚአብሔርን ቃል ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ስናጠና ሰዎችን እንደ አገር የቀጣህበት ጊዜ እንደ ህዝብ የቀጣህበት ጊዜ መቅሰፍት የወረደበት ጊዜ አለ አባት ሆይ ህዝቡ ግን አንተን ተስፋ አድርጎ ንስሐ ገብቶ እንመለሳለን እግዚአብሔር ሆይ ይቅር በለን ብሎ በፊትህ በወደቀ ጊዜ ፊትህን የመለስክ አይኖችህን ያበራ ልትቀጣ ካሰብክበት ሐሳብ የተመለስክ ፈጥነህ የፈወስክ አምላክ ነህ ዛሬም በዙፋኒ ላይ ነህ ኢትዮጵያን እንድታስባት ምድራችንን እንድታስብ ዓለምን እንድታስብ ዓለም ሁሉ በነውጥ ውስጥ ባለበት በዚህ ሰዓት እግዚአብሔር እንድታስብ የሚመለስ ልብ እንድትፈጥርልን በእውነት በአንተ ተስፋ እናደርጋለን ለዚህ ነው ምን ለምን ለዚህ ነው አደባባይም ወጥተን በጓዳም በአንተ ፊት የምንጮኸው አንተ ተስፋ ቢደረግብህ ብታመኑብህ የምትታመን አምላክ ስለሆንክ ነውና እግዚአብሔር ሆይ የሕዝባችንን ልብ ወደ አንተ መልስ አቅቶን ቢሆን ጌታ እርዳን መመለስ ቸግሮን ቢሆን መንፈስህ ይርዳን እግዚአብሔር ትችላለህ የንጉስን ልብ እንኳን እንደ ውሃ ፍሳሽ ወደ ፈለከው እንደምታፈስ ቃል ይናገራልና የህዝብህንም ልብ ወደ ፈለከው መመለስ ትችላለህ ጌታ ሆይ በአመጻችን እንዳናልቅ
ከዚህ የከፋ ነገር እየሆነ እንዳይቀጥል በቃ እንድትል ይበቃል ምሪያችኋለሁ እንድትል መልካምነትህ እንዲመጣ በጎነትህ እንደ ዝናብ እንዲዘንብ አቤቱ በፊት ወድቀን እንማጸናለን በኢየሱስ ክርስቶስ ስም ቸርነትን አርግልን ተስፋ አርገናል እግዚአብሔር ተጠግተንብሃል እግዚአብሔር ሌላ መሄጃ የለንም እግዚአብሔር ሌላ መሸሸጊያ የለንም እግዚአብሔር እንጮሃለን በፊት በጌታ በኢየሱስ ክርስቶስ የሕፃናት ሰቆቃ የእናቶች እንባ የአባቶች ሐዘን እግዚአብሔር የዘላለም አምላክ የወጣቶች ጭንቀት የሰው ሁሉ ምጥ እንዲያበቃ ወደ አንተ እንጮሃለን ምህረት አርገ የዚችን ምድር መከራ በቃ እንድትል እንለምናለን አምላካችን እግዚአብሔር በቃ እንድትል የሚመለስ ልብ ደግሞ ጌታ ሆይ እንዲሆን ለሁሉ በመንግስት መስሪያ ቤቶች በየሴክተሩ የሚያገለግሉ ህዝብን የሚያገለግሉ እግዚአብሔር የዘላለም አምላክ በየቢሮዎች ያሉ አባታችን እግዚአብሔር ሆይ የመንግስት ኃላፊዎች የቤተ ክርስቲያን መሪዎች የክህነት መሪዎች የክህነት መሪዎች እግዚአብሔር የቤተ ክርስቲያን መሪዎች በየቦታው ጌታ ሆይ ፈጣሪን የሚያመልኩ ሁሉ እግዚአብሔር አለ ብለው የሚያምኑ ሁሉ ወደ አንተ እንዲመለሱ የመመለስ ወራት እንዲሆን የመመለስ ወቅት እንዲሆን እግዚአብሔር ሆይ እንደ አገር አንተን እናመሰግንበት እግዚአብሔር ሆይ የምስጋና መስዋዕት የምናቀርብበት ቀን ቅርብ እንዲሆን በቃ እንድትል የምሕረትህን ሽታ እንድናሸት አቤቱ ሰዎች እንዳይሞቱ ደም እንዳይፈስ ሰው እንዳይጎዳ ጌታ ሆይ የሰውን ጉዳት አትወድምና ሰው ሲጨቆን አትፈልግምና የሰው ደም ሲፈስ አታይማ ጌታ አትወድምና በክርስቶስ ኢየሱስ ስም እንለምናሃለን ክፉ የሆነ ነገር ክፉ የሆነ ድርጊት ራስ ወዳድነት ለራሴ ብቻ ማለት ለወገኔ ብቻ ማለት ጠባብ የሆነ አስተሳሰብ ጨካኝ የሆነ ልብ በክርስቶስ ኢየሱስ ስም በመንፈስ ቅዱስ ኃይል ከሰማያት በሚወርደው በደምጽ ጉልበት እንዲቀየር እግዚአብሔር ሆይ የምድራችን ታሪክ እንዲቀየር የቤተ ክርስቲያን ታሪክ እንዲቀየር የቤተ ክህነት ታሪክ እንዲቀየር ሁላችንን ያስጨነቀ ነገር ያስማጠን ነገር በአንተ ስልጣንና ኃይል እግዚአብሔር ሆይ ወደ በጎነት እንዲለወጥ ምድራችን የሰላም ምድር እንድትሆን መሪዎች በሰላም እንዲመሩ ጌታ ሆይ በቃልህ እንደተጻፈ መሪዎች ስለመሩ በእስራኤል ዘንድ ህዝቡ ሁሉ በፈቃዱ ነፍሱን ሰጠ ተብሎ ተጽፏል ጌታ ሆይ መሪዎች በእውነት ሲመሩ መሪዎች በጽድቅ ሲመሩ መሪዎች በፈራህ እግዚአብሔር ሲመሩ ህዝቡ በፈቃዱ ነፍሱን ይሰጣል ጌታ ሆይ ይህን ሥራ በአገራችን እንድትሰራ በዓለማችን እንድትሰራ አምላካችን እግዚአብሔር ቸርነትህን አግንነህ በዚህ እንድንጠግብ ትውልዱ በዚህ እንዲጠግብ እናቶች በዚህ እንዲጠግቡ አባቶች በዚህ እንዲጠግቡ ሕፃናት በዚህ በረከት ውስጥ መጥተው እንዲያድጉ የሁሉ አባት በርህራሄና በቸርነትህ ሁሉን እንድታሳርፍ ይህም ቀን ደግሞ ቅርብ እንዲሆን አቤቱ አምነን አይኖቻችንን ወደ አንተ እናነሳለን ተስፋም እናደርጋለን ጌታ ሆይ በአንተ ተስፋ እናደርጋለን ተስፋ የማናደርግ ከሆነ መጥፊያችን ቅርብ ነው አቤቱ በአንተ እንታመናለን በአንተ እንደገፋለን አይኖቻችንን ወደ አንተ እናነሳለን በሰማይ ለምትኖረው ለልዑል እግዚአብሔር እንጮሃለን ምሕረትን እንድታዘንብልን እንጮሃለን ደግሞም በሰማይ የኖርክ በተቀደሱና በስሚ በተጠሩ ሥጋ ለባሾች ልብ ውስጥ ማደር የወደድክ ሕዝብህን መቅደስ ያርገህ ማደር የወደድክ የምታዳምጥ ጆሮ ያለ አትጨነቁ ያልክ በቃልህ ጌታ ሆይ ያጽናናህን የሚያስፈልጋችሁን ሁሉ ምልጃ ቢሆን ልመና ቢሆን ጸሎት ቢሆን ከምስጋና ጋር ልመናችሁን አቅርቡ እንጂ በአንዳች አትጨነቁ ያልክ በሕያው ቃል የመከርከን እንዳንጨነቅ ጌታ ሆይ ጭንቀት እንዲያበቃ ታምነንብህ ሁሉን ለአንተ አደራ አሳልፈን እንሰጣለን በወደድከው ልጅህ ለሰው ልጆች በተሰዋው ልጅህ
ባፈቀርከው ልጄ የሁሉን ኃጢአት ተሸክሞ ኃጢአትን ሁሉ ተሸክሞ ጎልጎታ ላይ በወጣው በልጄ በኢየሱስ ክርስቶስ ስም ይህንን ሁሉ ለመን አሜን። እናስጥልን ይህንን የቴሌቪዥን ፕሮግራም የምትከታተሉ ሁሉ በእያላችሁበት ሰላም ለእናንተ ይሁን። ይህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ያዘጋጀች የምታስተላልፍላችሁ በአገር አቀፍ ደረጃ ታወጀው የኢትዮጵያ ሃይማኖት ተቋማት ጉባኤ ያሳወቀውና የኢትዮጵያ የተለያዩ ሃይማኖቶች ቤተምነቶች በጋራ ሆኖ ተስማምተው ለአንድ ሳምንት ያህል የትምርት አገራዊ የጸሎትና የምህላ መርሃ ግብር ለማስተላለፍ ተዘጋጀው መርሃ ግብር ሶስተኛ ቀን የትምርት ክፍለ ጊዜያችን ነው። በዚህ ሶስተኛ ቀን የትምርት ክፍለ ጊዜያችን ስለ ተስፋ የምንማርበት ጊዜ ይሆናል ማለት ነው። እኔ ተመስገን መልእክቱን አቀርብላችኋለሁ። ስለ ተስፋ ስንነጋገር በቅድሚያ አንድ እንድናስበው ተስፋን በማድረግ ውስጥ የሚኖርን ህይወት ሊያሳይ የሚችል አንድ ቆየት ያለ ታሪክ ለማስተዋወስ ወደድኩኝ። ይሄ ታሪክ አና የምትባል አና ፍራንክ የምትባል አይሁዳዊት ልጃገረድ ከ13 እስከ 15 አመቷ ባለው እድሜ ውስጥ ታሪኳ የተፈጸመች ህፃን ወይም ታዳጊ ወጣት ልጅ ታሪክ ነው። ሁላችንም ይሄን ታሪክ የምናውቀው ይመስለኛል። አና በሁለተኛ ዓለም ጦርነት ወቅት የናዚ ጀርመን ወረራ በአውሮፓ ተስፋፍቶ ሆላንድ የምትባለው ሀገር ላይ በደረሰበት ወቅት እሷ ከአይሁዳውያን ቤተሰቦቿ ጋር በጣም ጥሩ ኑሮ እየኖሩ ነጋዴ ቤተሰቦች ናቸው የተመቸ ኑሮ እየኖሩ በነበረበት ሁኔታ ውስጥ አንድ አሳሳቢና አስጨናቂ ነገር ይደርሳል። ያው የናዚ ወረራ ይደርስና ቤተሰባቸው የግድ በናዚዎች ተይዘው ወደ ማጎራ ካምፕ ተወስደው የሞት ስጋት ውስጥ ከመግባታቸው በፊት ራሳቸውን ከልለው ለማትረፍ አንድ መላ ይዘይዳሉ። አባቷ ይሰራበት የነበረውን የንግድ ቤት አራው ላይ መሸሸጊያ አዘጋጅተው ወዳጆቻቸው ምግብ ያቀበሏቸው ለሁለት አመት ተኩል ያህል ተደብቀው ማሳለፍ የቻሉበት ሁኔታን የሚዘግብ ታሪክ ነው። እናም ይሄ በተፈጸመበት ወቅት ለሁለት አመት ተኩል በዛ ስፍራ ተደብቀው ሲኖሩ በነበረበት ወቅት ያ ቤተሰብ በጣም ምቹ ያልነበረ ሁኔታ ውስጥ ነው የሚያሳለፈው። በጣም ጥብብ ባለች የተጣበበ ሁኔታ ባለበት ስፍራ ውስጥ 8 የቤተሰብ አባላት ናቸው የሚኖሩት። አና ዓለምን ለማወቅ የተነሳችበት ገና ነገሮችን ለማገናዘብ የጀመረችበት የልጅነት ጊዜዋ አብቅቶ የታዳጊ ወጣትነት ጊዜዋ የጀመረበት 12 አመቷ ላይ የነበረችበት ጊዜ ነው። ነገር ግን በዛ ጊዜ ውስጥ 8 የሚሆኑ ሰዎች ባንዲት የታጎሩባት ስፍራ ውስጥ ምግባቸውን ሲመቻቸው በሚያመጡላቸው ወዳጆቻቸው አማካኝነት እያገኙ የሚኖሩበት ስፍራ ውስጥ ገብታ ነበርና የሚመገቡት ሁኔታ ምግቡ ያለቀ የሻገተ ነገር እየተመገቡ ድንች ከነልጣጩ እየተመገቡ የቆዩበት ሁኔታ ነበር። ነገር ግን በዚህ ሁሉ ሁኔታ ውስጥ ሆና ያለ እቺ አና የተባለች ታዳጊ ማስተዋሻ ትጽፍ ነበር እና የየዕለት ገጠመኛን ማስተዋሻ እየጻፈች የነገሮቹን ሁኔታ የተገነዘበችውን የተረዳችውን ለማስቀመጥ ትሞክር ነበርና ለሁለት አመት ተኩል ያህል በዛን አይነት ሁኔታ ቆይተው በስተመጨረሻ ናዚዎች ደርሰውባቸው ተይዘው አናና የተቀሩት ቤተሰቦቿ በሙሉ ይሞታሉ። አባቷ ብቻ ፍራንክ የተባሉት አባቷ ብቻ ተርፈው ያንን ዳያሪዋን በድንገት አግኝተውት ያሳተሙትና በአለም ዙሪያ የታወቀ ታሪክ ይሆናል። እንደውም አና የክፍለ ዘመኑ ምርጥ ሰው ተብላ ሁሉ የተመረጠች ልጃገረድ ወይም ሰው ትሆናለችና ይሄ ታሪክ በጣም አስደናቂ ታሪክ ነው። ሁላችሁም የምታውቁት ይመስለኛል። በዚህ ታሪክ ውስጥ እኔ ለማሳየት የፈለኩት አንድ ሐሳብ እቺ አና የተባለች ልጅ በዚህ ቆይቷ ሁሉ አንድ ነገር ታደርግ ነበር። አንድ ነገር በውስጧ ነበር። በጣም አስከፊ ሁኔታ ነው። ወደ ሞት እየሄዱ ነው ያሉት። ከለት ወደ ለት ሁኔታቸው እየከፋ እየሄደ ያለበት ነበር። ነገር ግን አና አይኖቿን ካለው ነባራዊ ሁኔታ አንስታ ከዛ ባሻገር ያለ ነገርን ተስፋ ታደርግ ነበር። በጽሁፎቿ ውስጥ ወላጆቿ ካስተማሩት ተነስተ ምንም ቢሆን ምን በእግዚአብሔር ተስፋ ማድረግ አለብን፣ አሁን ያለንበት ሁኔታ ከባድ ቢመስልም እኔ በእግዚአብሔር ተስፋ ማድረግ አለብኝ ብያምናለሁ ትል ነበር። በወላጆቿ ተስፋ ታደርግ ነበር። በጣም ግጭቶችም አስጨናቂ ሁኔታዎች የነገሮች እጥረት ስላሉ የሚያስጨንቁ ሁኔታዎች ቢኖሩባቸውም አና አሁንም ካሏት ከዘመዶቿ ጋር ሰው መልካም ነው ሁኔታ ካላስከፋው በስተቀር ይያለች ተስፋ ለማድረግ ስለ ነገ ለማሰብ ተሞክር ነበር። ከዚህም የተነሳ ነበር ማስተዋሻዋን ተጽፈ የነበረው። እናም ያ ማስተዋሻዋ ዛሬ ለሁላችን ደርሶ በአለም በጣም በበርካታ ቋንቋዎች ተተርጉሞ ታሪኳ በፊልም ተሰርቶ እስኪደርሰን ድረስ የሆነው
ተስፋ ከማድረጉ የተነሳና ያንን ማስተዋሻ በየዕለቱ ከመጻፉ የተነሳ ነውና ተስፋ ነበራታና ነገሮች እየጨላለሙ ቢሄዱ ወላጆቿን ጨምሮ በሬዲዮ በሌሊት እየወጡ በጣራ ላይ ሬዲዮ ተጠቅመው የወቅቱ ሁኔታ የጦርነቱ ሁኔታ ምን ይሆን እንዳለ ነገሮች ይቀየሩ ይሆነው ይብለው በተስፋ ይጠብቁ ነበርና ተስፋ በሰው ልጅ ህይወት ውስጥ ምን ያህል አቅም እንዳለው ከአና ተስፋ ማድረግ ልናይ እንችላለን። ምንም እንኳን ታሪኳ እሷ በሞት የሚደመደም ቢሆንም ትልቅ የተስፋ ትምህርት ግን ለታዳጊዎች ለሙሉ ሰዎች እንደው ለዓለም ህዝብ ሁሉ ያስተማረች ታዳጊ ነበረችና ዛሬ በመነጋገርበት ርዕሰ ጉዳይ ላይ የዚች ልጅ ማንነት ያሳየችው ያጫረችው የተስፋ መተማመን ለኛም ትምህርት ይሆነናል ብዬ እንደምሳሌ ያነሳውት ነው። የእግዚአብሔር ቃል ላይም ሄደን ስናይ መጽሐፍ ቅዱሳችን ላይ سنመለከት የእግዚአብሔር ቃል አጥንክሮ ያዘናል እንደ ሰዎች እንደ የሰው ልጆች በተስፋ እንድንኖር የታዘዝን ማህበረሰቦች ነን። እግዚአብሔርን ተስፋ እንድናደርግ ታዘናል። ጌታ ኢየሱስ ክርስቶስን ተስፋ እንድናደርግ ታዘናል። በዚህ ምድር سنመላለስ እግዚአብሔር ይላከልን በጌታችን በኢየሱስ ክርስቶስ በኩል የወረደው መንፈስ ቅዱስን ተስፋ እንድናደርግ የተስፋችን መያዣ ሆኖ እንዲያገዘን በሱ እንድንተማመን በተስፋ እንድንኖር የተጠራን ማህበረሰቦች ነን። በመጽሐፍ ቅዱሳችን ላይ سنመለከት ስለ ተስፋ ከ260 በላይ ጊዜ ተጠቅሷል። ስለዚህም ተስፋ ለሰው ልጅ ወሳኝ የሆነ አስፈላጊ የሆነ ነገር ነው። በመጽሐፍ ቅዱስ ውስጥ ሄደን ስናይ በመጽሐፈ ሩት ላይ እንደው ለመግቢያ የሚሆነን ታሪክ ለማንሳት ያህል በመጽሐፈ ሩት ምዕራፍ 1 ላይ ሄደን بنመለከት እንዲሁ ተስፋ ስላደረገች ስለሌላ ወጣት ሴት የሚናገር ክፍል አለ። ታሪኩንም ልናይ እንደምንችለው የታሪኩ ባለቤት መጽሐፈ ሩት ላይ ሩት ነች የታሪኩ ባለቤትና እቺ ሩት የተባለች ወጣት ሴት እንዴት ተስፈኛ እንደነበረች ይሄ ታሪክ ያሳየናል። እና በታሪኩ ውስጥ ኤደንስና ምዕራፍ 1 ላይ بنመለከት ያው ሁላችንም ታሪኩን ልናውቀው እንችላለን ብዬ ነው። ግን ለመግቢያ ያህል ለመስጠት ያህል ይሄን ፕሮግራም ለምትከታተሉ መጽሐፈ ሩት ላይ ባለው ታሪክ ውስጥ ሩት የተባለችው ሴት ወደ ታሪኩ የምትመጣው አንድ እስራኤል ውስጥ ይኖር የነበረ ቤተሰብ ኑሮውን እየኖረ ካለበት ሁኔታ ድርቅ ይመጣና አባትና እናት እንዲሁም ሁለት ወንድ ልጆቻቸው ሆነው መሸሸጊያ ፍለጋ ተሰደው ሞአብ ወደሚባል ሀገር ይሄዳሉ። ሞአብ በሚባል ሀገርም ቆይታ ያደርጉና በዛ ሀገር ውስጥ ስራን እየሰሩ ኑሯቸው ለመኖር ሲሞክሩ ባለበት ሁኔታ ውስጥ ልጆቹ ወንዶች ልጆቹ አድገው ይዳሩና ሁለቱም ወንዶች ልጆች ሩትና ኦርፋ የሚባሉ ከሞአብ ሴት ልጆችን አግብተዋል። በዚህ ሁኔታ ላይ ይያሉም አባትየው መጀመሪያ ይሞታል። ከዛ ሁለቱም ወንድ ልጆች ይሞቱና እናትየው ኑሃሚንና ሩትና ኦርፋ ብቻ ይቀራሉ። በዛ ዘመን ደግሞ በዛ በመካከለኛው ምስራቅ አካባቢ በነበረው ልማድ በማህበረሰቡ ባህል መሰረት ሴቶች ባሎቻቸው ሲሞቱ በዛ ቤተሰብ ውስጥ ያለ ተተኪ ወንድ ልጅ የተወለደ ወንድ ልጅ ንብረቱንም ከመቆጣጠር አንጻር የሚወለዷቸውንም ልጆች ከማሳደግ አንጻር እንዲያገባቸውና ያንንም ቤተሰብ እንዲንከባከቡ የማድረግ ባህል ነበራቸው። ነገር ግን ኑሃሚን ከቤተዘመዶቿ ተለይታ ብቻዋን ያለችበት ስፍራ ነው። ባሏ ሞቷል። ምንም አይነት ተስፋ ያላት ሴት አትመስልም ነበር። ስለዚህ እቺ ሴት አንዱ ሳኔ ተወስናለች። በቃ ከዚህ በኋላ ወደ አገሬ እመለሳለሁ ሞቴን በሚኖርበት በሚያውቁኝ ማህበረሰብ በቀደመው ዘመዶቼ መካከለ ወደ እስራኤል ተመልሼ ያንን አደርጋለሁ ብላ ተነሳለች። ነገር ግን እነዚህን ሁለት ሴቶች በባህሉ መሰረት እሷን መጠበቅ መንከባከብ ከሷ ፍሬ የሚሆኑ ወንዶች ልጆችን የማግባት ግዴታ ብቻ ቢኖርባቸውም ያለውን ተስፋ ስላየች ግን ወደ ቤተሰቦቻቸው እንዲመለሱ ስትነግራቸው እናያለን። እንደውም በምዕራፍ 1 ቁጥር 12 ላይ ልጆቹን ሂዱ ወደ ቤተሰቦቻቸው ስትል እኔ ተስፋ የለኝም ብላ ስትናገር እንመለከታለን። ቁጥር 12 ላይ ሄደን ብናይ እንዲህ ይላል ባሎቻችሁ የሚሆኑ ልጆች በሆድ ያሉኝን ልጆቼ ሆይ ተመለሱ ባል ለማግባት አርጅቻለሁና ሂዱ ተስፋ አለኝ ብል ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችን በወልድ እነርሱ እስኪያድጉ ድረስ ትቆያላችሁን ትላቸዋለች። በምዕራፍ 1 ቁጥር 12 ላይ ተስፋ አለኝ ብል ብላ ትናገራለችና በሌላ አገላለጽ ተስፋ የለኝም ብላ ስትናገር እንመለከታለን። እቺ ሴት ተስፋ የለኝም ስለዚህ ወደ ቤታችሁ ሂዱ ስትላቸው ኦርፋና ሩት ከሷ ጋር አብረንሽ እንሄዳለን ባህሉ ነው ወጉ ነው ብለው ሊከተሏት ይሞክራሉ። በመጨረሻ ግን ኦርፋ ተስፋ የለኝም ስትል እሺ ስማማለሁ በቃ ተስፋ ስለሌለ አንቺም ስለፈቀድሽ ወደ ዘመዶቼ ሄዳለሁ ነፃ አድርገሽኛል አመሰግናለሁ ብላ አቅፋ ስማት ስትለያት እናያለን። ወደ ሩት ስንመጣ ግን አይ ተስፋ የለኝም አትበይ በሚል እምነት ከርሷ ጋር ስትሆን እናያለን። እንደውም ወረድ ብለን ስናይ ወደ ቁጥር 16 እንመለከት
በአቋም ጽናት አንቺ ተስፋ የለኝም ብትይኝ እኔ ግን የማምነው ነገር አለ አንድ እውነት አለና አብሬሽ መቀጠል አለብኝ ስለዚህም እንዲህ አረጋለሁ ስትላትና ያለን ቁጥር 16 ላይ ደን بنመለከት እንዲህ ይላል ሩትም ይላል ኑሐሚን ሂዱ ካለቻቸው በኋላ እንዲህ ያለች ይላል ወደምትሄጅበት ሄዳለሁና በምታድሪበት ማድራለሁና እንድተውሽ ካንቺም ዘንድ እንድመለስ አታስቸግሪኝ ህዝብሽ ህዝቤ አምላክሽም አምላኬ ይሆናል በምትሞችበትም ስፍራ ሞታለሁ በዚያም መቀበራለሁ ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ ስትላትና ያለ በቃ ቁርጥ ያለ ውሳኔ ተስፋዬ ካንቺ ጋር ነው ከዚህ በኋላ ነኝ አብሬሽ ሄዳለሁ በምታድሪበት አድራለሁ በምትኖርበት ኖራለሁ ያንቺ የሆነ ህዝብ የኔ ህዝብ ይሆናል ያንቺ የሆነው አምላክ የኔ አምላክ ይሆናል ካንቺ ጋር ነው መጨረሻ የስትላትና ያለን የእግዚአብሔር ስም የተባረከ ይሁን በእምነት ከሷ ውስጥ ያላትን ተስፋ እንደ ባህሉ እንደ ወጉ ታማኝውና ተስፋዬን ካንቺ ጋር አደርጋለሁ ስትልና ያለን ከዛ በኋላ የሩት ታሪክ ብዙዎቻችን እንደምናውቀው የሷ ተስፋ የኑሐሚንንም ተስፋ ሲያለመልም እንመለከታለን ሩት ኑሐሚንን ተከትላ ትሄዳለች ሄዳ ስራ ለመስራት ስትሞክር ቃርሚያ ስትቃርም እናገኛለን ሰብል በሚሰበሰብበት ወቅት እንዳይቸገሩ ባዶ ቤት ቁጭ ካሉበት ተነስተ ቃርሚያ ቃርማለው የትኛው እርሻ ጋር ሊሄድ ብላ ሰዎች ሰብል ሲያርሱ በዛ በእስራኤል ባህል በነበረው ዘመን በነበረው ልማድ መሰረት በሚያርሱበት ወቅት በመከር ወቅት ሰዎች ሰብል ሲሰበስቡ ሁሉንም ሙጥጥ አርገው መውሰድ እንደሌለባቸው ተምረዋልና የተወሰነ ለችግረኞች መተው እንዳለባቸው ታውቃለችና ሄዳ እነሱ ከተውት ላይ ከቃርሚያው ላይ ከነዶቹ ላይ ሰብስባ ቃርሚያ ያንን ወቅታ ለኑሐሚን እህልን ስታስገኝና ያለን ያም ብቻ አይደለም ተስፋ የላትም ከተባለችው ኑሐሚን ዘመዶች መካከል የኑሐሚን ርስት ስለነበረ ያንን ርስት ለመወረስ ይቻል ዘንድ ቦኤዝ የተባለ ሰው እርሷን በባልነት እንደወሰዳትና ከርሱም ልጅ እንደወለደች የወለደችው ልጅም እንደውም ከሰባት ልጆች የተሻለ ነው ብለው ያካባቢው ማህበረሰብ የመሰከሩላት ከሰባት ከብዙ ልጆች የምትሻለው ምራትሽ ሩት እያሉ ሩትን ሲያደንቁና ያለን በመጽሐፉ መጨረሻ ላይ በኋላም ከሩት የተወለደው ልጅ የዳዊት ቅድማያት እንደሚሆን በታሪኩ መጨረሻ ላይ እናያለን የታላቁ የእስራኤል ንጉስ ዳዊት ቅድማያት መሆኑን እንመለከታለን ስለዚህም በዚህ ታሪክ ውስጥ ስናይ ሩት ተስፋ ማድረጓ የሩት ተስፋ ለኑሐሚን ሁሉ ተስፋ እንደሆነላትና ያንን ክፉ ዘመን ያንን በሞት ሽታ የታወደ ቤት ያንን በሐዘን የተመታ ቤት እንደገና በተስፋ እንዲሞላ እንዳደረገ ልንመለከት እንችላለን ስለዚህም በእግዚአብሔር ቃልም እንደተጻፈው ሰዎች በተስፋ እንድንኖር የተጠራነን ሰዎች ተስፈኞች ነን ስለ ነገ ስናስብ ሁልጊዜም ተስፋ እናደርጋለን ተስፋ ልናደርግ ይገባል ነገር ግን በታሪክ ውስጥ ሰዎች ተስፋን ሲያጡ ተስፋ ማድረግን ሲያቆሙ ተስፋ የለኝም ብለው ሲያስቡ ጥፋት ይሆናል በማህበረሰብ መካከል ጥፋት ይሆናል ሰዎች ለልማት የሚጠቅሙ ብሩህ አምሮ የተሰጣቸው ብሩህ ማንነት የተሰጣቸው ታላቅ አቅም የተሰጣቸው በእግዚአብሔር አምሳል የተፈጠሩ ሰዎች ተስፋን ሲጥሉ ከተስፋው ውጪ ሲሆኑ አጥፊዎች ይሆናሉ ለሌሎች ሰዎች ጥፋት ምክንያት ይሆናሉ በኋላ ጥፋታቸው ራሳቸውንም የሚያጠፋ ይሆንባቸዋል ስለዚህም ሰዎች የተጠራ ነው የተፈጠረው በተስፋ እንድንኖር ነው ማንነታችን ተስፋን እንዲለብስ የተፈጠረነን ቅድም እንዳልኳችሁ በመጽሐፍ ቅዱሳችን ላይ ሄደን ስናይ ከ260 በላይ ጊዜያት ተስፋን እንድናደርግ ስለ ተስፋ ቅዱስ መጽሐፋችን ይመክረናል ስለዚህም ሰዎች ሁሉ በእግዚአብሔር መኖር አምናል የምንል ሁሉ ፈጣሪያችንን የምንተማመን ሁሉ እርሱ አለ ነገን ያስባል ፍርድን ይሰጣል በኔ ጉዳይ ላይ ያገባዋል የምንል ሁሉ ተስፋ እንድናደርግ ታዘናል ተስፋ እንድናደርግ ተጠርተናል ዘማሪው ዳዊት በመጽሐፍ ቅዱስ ላይ ስናይ መዝሙረ ዳዊትን በጣም ብዙ ዝማሪዎችን የጻፈ በእግዚአብሔር ዘንድ የተወደደ እንደ ልቤ የተባለ ሰው ነው ዘማሪው ዳዊት በጣም ብዙ ውጣ ውረዶች ውስጥ አልፎ ነው ወደ ንግስና የመጣው እረኛ የነበረ ነው ብዙ ጦርነት ውስጥ ያሳለፈ ነው ስደተኛ የነበረ ነው ራሱን ለማትረፍ እንደ እብድ ሁሉ እስከ መሆን ድረስ የተገደደ ነው በታሪክ ውስጥ ኤደን ስናይ ነገር ግን ይሄ ሰው ምን እዚህ ከፍታ ላይ ያደረሰው ስንል ታላቅ ተስፋ ነበረው ዳዊት ደጋግሞ በመዝሙረ ዳዊት ላይ በጣም በርካታ ጊዜያት ስለ ተስፋ ከተጻፈባቸው መጻሕፍት ሁሉ መዝሙረ ዳዊት የበለጠውን ይዟል እና ብዙ የተስፋ ቃሎችን ይናገራል ዳዊት እንደውም በመዝሙር 27 ምዕራፍ 27 ቁጥር 14 ላይ እንዲህ ይላል እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና እግዚአብሔርን ተስፋ አድርግ ብሎ ያሳስበናል በዝማሬ ይመክረናል በእውነት እግዚአብሔርን ተስፋ እንድናደርግ
እግዚአብሔር ያሳስበናል የእግዚአብሔር መንፈስ ይፈልጋል በምድር ላይ ስንኖር እግዚአብሔር ተስፋ እንድናደርግበት ይፈልጋል ተስፋ ስናደርግም ደግሞ ዳዊት እንዳለው እንበረታለን ልባችን የጸና ይሆናል ተስፋ አለኝ እኔ ሞርሶ ነገር አለ ነገ መልካም ይሆናል ይስተካከላል ስንል ዛሬ ላይ በብርታት መኖር እንችላለን ስለዚህም ሰዎች ለተስፋ ተጠርተናል እስራኤላውያን በዚህ መልኩ ሲኖሩ ከነበሩበት ሁኔታ በስደት ደግሞ ከመድራቸው ተነቅለው የሄዱበትም ዘመን ነበር ወደ ባቢሎን በስደት የሄዱበት ዘመን እንደነበረ በመጽሐፍ ቅዱሳችን ላይም በታሪክ ላይም የተቀመጠው ነት ነው በዛ ወቅት እስራኤላውያን እንደሚሰደዱ በጣም የከፋ መከራ እንደሚደርስባቸው ነቢያት ይናገሩ ነበርና ይሄንን ከተናገሩ ነቢያት መካከል ኤርሚያስ አንዱ ነው ይሄ ኤርሚያስ ማለት በጣም ብዙ መከራን የበላ እንደውም አልቃሻ የሆነ የተናገራቸው ትንቢታት በአብዛኛው እስራኤል ላይ የሚደርሰው መከራ የተነበየ በህዝቡ እግዚአብሔር ምን ያህል ማዘኑን የተነበየ ሰው ነበር እና ይሄንን ሁሉ ትንቢት ሲናገር ደግሞ የሰሙት የዛ ዘመን ሰዎች መከራን ያደረሱበት ሰው ነበር እንደውም ከጻፎ መጽሐፍ ቀጥሎ የሐዘንን ጉርጉሮ ለብቻ ሰቆቃው ኤርሚያስ ተብሎ የኤርሚያስ የለቅሶን ጉርጉሮ ሙሾ ተብሎ የታተመለት የተጻፈለት ሰው ነው ነገር ግን ኤርሚያስ እንኳን ይሄንን መጽሐፉን በጻፈበት ውስጥ በዛው በሰቆቃው ኤርሚያስ ሄደን سنመለከት ስለ ተስፋ ሲያሳስብና ያለን አሁንም በእግዚአብሔር ላይ ተስፋ ማድረግ እንዳለባቸው ሲመክር በእንጉርጉሮው በሙሾው ውስጥ እንኳን እግዚአብሔር ተስፋ የሚደረግ ስለ ነገ አምላክ እንደሆነ ሲናገርና ያለን ሰቆቃው ኤርሚያስ ምዕራፍ 3 ላይ ሄደን بنመለከት ስለ ተስፋ ደጋግሞ ያነሳል ኤርሚያስ ደጋግሞ የሚያነሳበት ስፍራ አለ ምዕራፍ 3 ከቁጥር 22 ጀምሮም ስለ ተስፋ ያነሳል ግን ከቁጥር 24 እስከ 26 ያለውን ክፍል بنመለከተው ኤርሚያስ ስለ ተስፋ ደጋግሞ ሲናገርና ያለን እንዲህ ይላል ምዕራፍ 3 ከቁጥር 24 እስከ 26 ላይ ነፍሴ እግዚአብሔር እድል ፈንታዬ ነው ስለዚህ ተስፋ አደርጋለሁ አለች እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል ሶስት ጊዜ በዚህ ቁጥሮች ውስጥ ተስፋ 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 ብሎ ይነግረናል የኔ ነፍስ ራሷ እግዚአብሔር እድል ፈንታዬ ስለሆነ አንድ ጊዜ ወስኜ የርሱ ነኝ ብዬ ራሴን ለሱ እስከሰጠው ድረስ የኔ እድል ፈንታ የኔ ውርስ የኔ የነገሮች መስተካከል ምክንያት የኔ ባርኮት ምክንያት የኔ ህይወት መቃናት ምክንያት እግዚአብሔር ብቻ ነው ስለዚህ እግዚአብሔርን ተስፋ አደርጋለሁ አለች ነፍሴ ብሎ ሲወስንና ያለን ደግሞ እግዚአብሔር ደግሞ ለሚጠብቁት ተስፋ ለሚያደርጉበት እግዚአብሔር መልካም ነው የተስፋቸውን ያወርሳቸዋል ብሎ ሲናገር ደግሞ እናያለን ከዛም ደግሞ እንደገና ምክርን ይሰጣል ኢትዮጵያውያን ዝም ብለው የእግዚአብሔርን ማዳን ተስፋ ቢያደርጉ ብሎ ሲጋብዝ እናያለን ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ያለ ሲያሳስብ እናያለን በእውነት እዚህ ጋር ኤርሚያስ ቅድም እንዳልኳችሁ በለክሶን ጉርጉሮ ውስጥ ነው ያለው በሐዘን ውስጥ ነው ያለው በተወረሰ ምድር ላይ ነው ያሉት በተወረረ ምድር ላይ ነው ያሉት የነገ ዕጣ ፈንታቸው ምን እንደሆነ በማያውቁበት ሁኔታ ውስጥ ነው ያሉት ነገር ግን ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ያደርግ መልካም ነው ብሎ ከእግዚአብሔር ቃል ሲመክር እንመለከታለን በእውነት የእግዚአብሔር ቃል በዚህ መንፈስ ዛሬም ለእያንዳንዳችን ሊመክር ይፈልጋል የእግዚአብሔር ስም የተባረከ ይሁን በቤታችን ሆነን ይሄንን የምንከታተል ያገራችንን ሁኔታ የተለያየ ወቅታዊ ሁኔታዎችን እያየን ተስፋ የለን ይሆን ብለን ጥርጥር ጥያቄ ውስጥ የገባን ብንኖር የኮሮና ወረርሽኝ አስጨንቆን ቤተዘመዶቻችንን እያጠቃ ነው አሁን ወደ ቅርብ እየመጣ ነው የመጠኑ የወረርሽኙ መጠን እየጨመረ ነው ምንድነው ተስፋችን መዳኒቱ እየመጣ አይደለም ክትባቱም እንደዚህ ነው እንደዚያ ነው ይያልን ባለንበት ሁኔታ ውስጥ ለኛ ላይ ደርስ ነው እንደዚህ እንቸገራለን ብለን ተስፋ ቆርጠን ካለን የእግዚአብሔር ቃል ግን ይመክረናል ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ብሎ ያሳስበናል ይሄ እንግዲህ በብሉይ ኪዳን የተዘረዘሩ ስለ ተስፋ የተነገሩ ናቸው በአዲስ ኪዳንም ሄደን بنመለከት ክርስቶስ ኢየሱስ ለኛ ሲል የሞተው በሶስተኛው ቀን በትንሳኤው ኃይል የተነሳው አምላካችን ደግሞ ለኛ ተስፋችን እንደሆነ አበክሮ የአዲስ ኪዳን መጻሕፍትም ይነግሩናል
ሐዋርያው ጳውሎስ ደጋግሞ ተስፋችን እንደሆነ ይናገራል። እንደውም በአንደኛ ቆሮንቶስ ምዕራፍ 15 ላይ ሄደን ብንመለከት ይሄንን ሐሳብ ሲናገርና ያለን ሐዋርያው ጳውሎስ ሰዎች በዛ ዘመን የነበሩ የቆሮንቶስ ሰዎች በምድር ላይ ባላቸው ህይወት አዎ በኢየሱስ ማመን ትክክል ነው ጥሩ ተአምር የሚያደርግ ምግብን የሚያበዛ ችግርን የሚያስቀርልን መልካም ሰው ነበር። በዚህ ምድር ላይ ተስፋም እናደርገው አምላክ ነው ህይወትን የሰጠን ነው በጣም ጥሩ ትምርትን ያስተማረን ነው ተስፋን ያሳየን ነው ብለው ወደውት ነበር። ነገር ግን ደግሞ በሱ ተስፋ የሚያደርጉት በዚች ምድር ብቻ ሆኖ ሲያያቸው ሐዋርያው ጳውሎስ ለቆሮንቶስ ሰዎች እንዲህ ብሎ ሲመክራቸው እናያለን። ምዕራፍ 15 ቁጥር 19 ላይ ሄደን ብናይ በአንደኛ ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ሐዋርያው ጳውሎስ እንዲህ ሲል እንመለከታለን። በዚህች ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። በዚህች ህይወት ብቻ በዚህች በምንኖርባት በዛሬ በትላንትና በእነዚህ ቀኖች መካከል ብቻ በኢየሱስ ክርስቶስ ታምኛለሁ እርሱ ህይወት እንደሚሰጥ አውቃለሁ እርሱን ተስፋ አድርጌዋለሁ ብለን አስበን ለዚህች ህይወት ብቻ ከሆነ ታመነው ከሰዎች ሁሉ ይልቅ ምስኪኖች ነን። ብዙ ምስኪኖች፣ ብዙ ሞኞች፣ ብዙ ያልገባቸው ሰዎች አሉ። ከነሱ ሁሉ የበለጥን እኛ ነን ምስኪኖቹ። ለምን? ኢየሱስ ለዚህች ህይወት ብቻ ተስፋ የሚደረግ አይደለም። የዘላለም ህይወት የሚባል አለ። የምንኖር ሰው የእግዚአብሔር መንግስት አለ። በዛ ወረርሽኝ በሌለበት፣ ጦርነት በሌለበት፣ መገፋፋት በሌለበት፣ እርስ በርስ መቀባበል ፍቅር ባለበት የምንኖርበት ደግሞ ስፍራ አለን ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ልክ ነው። ለዚህች ህይወት ተስፋችን ነው። ለዛሬ ኑሯችን ተስፋችን ነው። ስለ ነገ ተስፋችን ነው። ነገር ግን ደግሞ በዚህች በምንኖርባት ህይወት ብቻ ሳይሆን በዚያኛው በከበረው በዘላለማዊው ዓለምም ጌታ ኢየሱስ ክርስቶስ ዳግም እንደሚመጣ ተስፋ ሰጥቶናል። በዛ በሰጠው ተስፋ መሰረትም ዳግም ሲመጣ ከርሱ ጋር አብረን በምንኖር ሰው ህይወትም ደግሞ እርሱ ተስፋችን ነው ብሎ ሐዋርያው ጳውሎስ ያሳስበናል። ስለዚህም ሁላችን በእውነት ይሄንን እውነት ከህይወታችን ጋር ልናዋህደው ይገባል። ይሄንን እውነት አጥብቀን አጠንክረን ለህይወታችን ልንይዘው ይገባል። ጌታ ኢየሱስ ክርስቶስ ለኛ በእውነት ተስፋችን ነው። ይሄንን ተስፋችንን በህይወታችን ልንመነዝረው ልንኖርበት ይገባል። ቃሉ እንደሚነግረን ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ነበር። በምድር ላይ ለ33 ዓመታት ያህል ተመላልሶ ነበር። ከዛም በኋላ ደግሞ ተነስተውበት ጠላቶች እንደገደሉት በሮም ዘመነ መንግስት በአይሁድ ላይ እንደተገደለ በይሁዳ በሚባለው ግዛት ውስጥ እንደተገደለ አይሁድ እንዳስገደሉት በመጽሐፍ ቅዱሳችን ላይ ተጽፏል። ይሄ በታሪክ የተረጋገጠ እውነት ነው። ከዛም ደግሞ ከሞተ በኋላ ከተቀበረ በኋላ በሶስተኛው ቀን ሞትን ድል አድርጎ እንደተነሳ ሞትን ድል አድርጎ ከተነሳም በኋላ ለደቀ መዛሙርቱ እንደታየ ለደቀ መዛሙርቱም ደግሞ አሁን መንፈስ ቅዱስን ልከላችኋለሁ በምድር ላይ እናንተ የኔ ደቀ መዛሙርት ትሆናላችሁ ካላችሁ በኋላ ደግሞ ተመልሼ እመጣለሁ እወስዳችኋለሁ እኔ ባለሁበት ደግሞ እናንተ ከኔ ጋር ትሆናላችሁ ብሎ ተስፋን ሰጥቶናል። ይሄንን ሁላችን የምናምን ይመስለኛል። አንድ ቀን ህይወቴም እንደምታበቃ ሁላችን እናውቃለን። አንድ ቀን ህይወት ካበቃች በኋላ ደግሞ ሁላችን ለቀጣዩ ህይወት እንደምንዘጋጅ እናውቃለን። ሁላችን ቀጣዩን ህይወት እናየዋለን። ያንን ቀጣዩን ህይወት ስናየው ግን በጌታ በኢየሱስ ክርስቶስ በሰጠው ተስፋ ያመንን ከርሱ ጋር ለዘላለም እንደምንኖር በቅዱስ ቃሉ ተነግሮናል። ስለዚህም ይሄን ተስፋ ይሄንን በመጪው ህይወት ያለውን ተስፋ ያሰብን እንድንኖርም ታዘናል። በምድር ላይ سنመላለስ እኛ የዚህ ምድር ብቻ ሰዎች አይደለንም። በዚህ ምድር የምናያቸውን ሰዎች سنመለከት ልዩነታችንን ማሰብ የለብንም። አንድ ቀን ጌታችን ኢየሱስ ክርስቶስ ሲመጣ አንድ ሆነን ሁላችን በርሱ መንግስት ውስጥ አብረን እንደምንኖር የዘላለም መንግስት ወራሾች እንደሆንን ሁላችን ክርስቲያኖች ልንረዳ ልናስተውል ይገባል። ስለዚህ በዚህ የተስፋ እውነት ራሳችንን አጽንተን አይኖቻችንን ትክ አድርገን ይሄንን ዘላለማዊ ህይወት ተስፋ ያደረግን እንድንኖር ላሳስባችሁ ወዳለሁ። በዚህ ቀን ይሄ ተስፋ በዚህ ዘመን በዚህ ቀን የምንኖረውን ህይወት ያማራ ያደርግልናል። ጌታችን ኢየሱስ ክርስቶስ ለዚህች ህይወትም ተስፋ የሚደረግ እንደሆነ በቃሉ ላይ ቀደም ስላስረዳችሁ ሞክሬያለሁኝ። እንዳየነው በዚህች ህይወት سنመላለስ ጌታ ኢየሱስ ክርስቶስን ተስፋ ያደረግን እንደምንጠየቅ ሰዎች አንድ ቀን ላደረግነው ሁሉ ምላሽ እንደምንሰጥ ሰዎች ተስፋ ያደረግን ልንኖር ይገባል። በእውነት ስለ ተስፋ سنመለከት ሰዎች ተስፋ ማድረግ በዚህ በክርስቲያናዊ ዑነት ከተጻፈውም ሐሳብ ውጭ እንኳን بنመለከት ሰዎች ተስፋ ማድረግ ለማንነታቸው ስለ ነገ የህይወታቸው መቀጠል እጅግ ጠቃሚ መሳሪያቸው ነው። ሰዎች በተስፋ እንድንኖር አድርጎ እግዚአብሔር የፈጠረን ፍጡራን ነን።
ሁላችንም ስለምንሰራው ስራ ስለምንኖረው ህይወት ተስፋ እንድናደርግ ተደርገን የተበጀነን በጣም የሚገርመው የሰው ልጅ አፈጣጠር መሞቻ ቀናችን እንድናውቀ የተሰጠን አይደለንም ምክንያቱም መሞቻ ቀናችንን ብናውቀው ተስፋችንን እስከዛች ቀን ብቻ እናደርግ ነበር ነገር ግን እኛ የተሰጠን ስለሚሆነው ሳናውቅ ስለነገ በተስፋ ብቻ እንድንኖር ተስፋን ያደረግን መልካም ይመጣል ይያልን ያሰብን እንድንኖር የተሰራን ፍጡራን ነን ስለዚህ ምህንን ተቀብለን በእውነት ይሄ እውነት በተለይም ደግሞ የእግዚአብሔር መንፈስ ቅዱስ የልቦናችንን አይን አብርቶ በከፈተልን መሰረት በእግዚአብሔር ቃል በቅዱስ ቃሉ የተጻፈውን እውነት አምነን ተስፋን ያደረግን የዘላለም ህይወትን ተስፋ ያደረግን ልንመላለስ ልንኖር ይገባል በዚህ ምድርም ስለኖርነው ህይወት ስናስብ ብዙ ጊዜ ሰዎች በህይወታቸው መልካም ትዝታ ካላቸው ስለነገ ተስፋ ማድረግ አይከብዳቸውም ይባላል ይሄን የማህበረሰብን የሚያጠኑ የሰዎችን ስነ ልቦና የሚያጠኑ ሰዎች ስለትላንት መልካም ትዝታዎቻቸውን የሚያስቡ ከሆነ ትላንት እኮ ጥሩ ቀን ነበር ብዙ ክፉ ነገሮችስ ብናልፍም እነዚህ መልካም ነገሮችም ነበሩ ብለው ሲያስቡ ስለነገ ተስፋ ማድረግ አይከብዳቸውም ይባላል ሰዎች ደግሞ ተስፋ ስለነገ የምናደርግ ከሆነ እምነት ይኖረናል ፍቅር ይኖረናል አካባቢያችን ስለዚህም እምነትና ፍቅር እንዲኖረን በእምነት ተማምነን እንድንኖር በእምነት መልካምን እንድንሰራ በእምነት እንድንዘራና ፍሬን እንድንጠብቅ ተስፋ በህይወታችን ውስጥ ሊኖር ይገባል ተስፋ የምናደርግ ሰዎች ልንሆን ይገባል ስለዚህም ተስፋ ህይወታችንን የሚያለመልም ነገር ነው ለአእምሯችን ሰላም የሚሰጥ ነገር ነው ጤናን የሚሰጥ ነገር ነው እናም ትላንትን አስበን ተስፋችን ዛሬ በደንብ ብሩህ ተስፋን ያያየን መሄድ እንድንችል ከትላንት መልካም ትዝታዎቻችንን ስበልና መጣ ይገባል ስለዚህም ዛሬ በእምነት ኖረን ነገን በተስፋ ልናይ ይገባል እንደዚህ የማናደርግ ከሆነ ግን ይላሉ ይሄንን የሚያጠኑ ሰዎች እንደዚህ የማናደርግ ከሆነ ስለትላንት መልካሙን ትዝታ ሁሉ ሰርዘን ጸጸትና ቁጭት የሚሞላን ከሆነ ስለነገ የሚታየን ተስፋ ሳይሆን ፍርሃት ይሆናል ነገን ስናስበው ይሄ ይመጣ ይሆን የትላንትናው የምንጸጸትበት የምንቆጭበት በህይወታችን የደረሰው በአገራችን የደረሰው የምንጸጸትበት የምንቆጭበት ነገር ነገም ይመጣ ይሆን ብለን በፍርሃት የተሞላን ማንነት ይኖረናል ስለዚህም በዛሬው ላይ እምነት ሳይሆን ጭንቀት ይቆጣጠረናል ይሄ ስትሬስ የሚባለው እንደ ህመም የሚቆጥሩት ማለት ነው ባለሙያዎቹ ስለዚህም ከትላንት ጸጸትና ቁጭትን ሳይሆን መልካሙን ትዝታ ስበን አምጥተን ስለነገ ተስፋ ያደረግን ዛሬን በእምነትና በፍቅር ተሞልተልን ኖር ይገባናል ስለትላንት ግን ጸጸትና ቁጭትን ብቻ ያያሰብን ነገን ስናስብ ፍርሃት የሚታየን ከሆነ መካከሉ ላይ ዛሬን በጭንቀትና ሳልፋለን ከመጨነቃችን የተነሳም ሌሎች እንዲጨነቁ እንዲታወቁ የምናደርግ እንሆናለን ወገኖቼ ዛሬ ለመከራችሁ ላሳስባችሁ የምንወደው በዚህ የጸሎት የእግዚአብሔርን ፊት የምንፈልግበት ራሳችንን በአምላካችን ፊት አቅርበን መልካምን ለማድረግ በመንጥርበት በዚህ ሳምንት እምነታችንን በመናደስበት በዚህ ሳምንት ተስፋችንን አሻግረን እንድናይ የትላንት መልካም ትዝታን ይዘን ስለነገ ተስፋን እንድናደርግ በመንኖርበት ማህበረሰብ መካከል ስለነገ ተስፋን እንድናደርግ ስለአገራችን ስናይ ስለነገ ተስፋን እንድናደርግ ልጋብዛችሁ ወዳለሁ አለበለዚያ ግን ስለነገ ፍርሃትን ይዘን ዛሬ በጭንቀት ታውከን ሌሎች እንዲጨነቁ የምናደርግ እንዳንሆን ያሰጋናልና ስለዚህም የተስፋ ህይወትን እንድንወርስ ላሳስባችሁ ወዳለሁ መልእክቴ ይሄ ነው በዚህ መልእክት ውስጥ እንደው ለማጠናከሪያ እንዲሆን አንድ ታሪክን ነግሬያችሁ ብጨርስ ደስ ይለኛል አንድ ወዳጅ ነበረኝ አብረን በአንድ ስፍራ የምንሰራ በቤተ ክርስቲያን ውስጥ የምናገለግል ወንድምና ይሄ ወንድም በዝማሪ አገልግሎት የተባረከ ወንድም ነው እግዚአብሔርን የሚወድ ወንድም ነው በዘማሪነት የታወቀ ወንድም ነው ነገር ግን ለኑሮው ገቢ የሚያገኝበት ስራ አብረን የምንሰራበት የቤተ ክርስቲያን አገልግሎት በጣም አነስተኛ ገቢ ነበር የሚያገኘው ባለቤቱ ስራ አልነበራትም በዛ ወቅት ስለዚህም ሁለት ልጆች ወልደው ኑሯቸው ይቸገሩ ነበር ቤት አልነበራቸውም የቤት ኪራይ ያስጨንቃቸው ነበር ልጆች ነበሩባቸው ከዛም ባሻገር ደግሞ ቤተሰቦቹም ደግሞ ወላጆቹ አባቱ በመሞታቸው የተነሳ ቤተሰቦቹን መደገፍ የሚያስፈልግበት ሁኔታ ተፈጠረና በጣም አስጨናቂ ሁኔታ ውስጥ ገባ አብረን ወዳጅ ስለነበረን የጭንቀቱን ሁኔታ አይቻለው ቤት ለመከራየት በሱ ደሞዝ መጠን ማግኘት ስለማይችል ከከተማ ወጥቶ በጣም ራቅ ያለ ቦታ ላይ ምቹ ያልሆነ ጅብ እንኳን የሚያሰጋበት ቦታ ላይ ነበር ቤት የተከራየው ሌቦች ሊዘርፉኝ ይችላሉ ብሎ የሚያስብበት ስፍራ ላይ ነበር የተከራየው ወደዛ ስፍራ ሲመላለስ ማታ አገልግሎት ኖሮት በመዝሙር አገልግሎ አምሽቶ የምሽት ፕሮግራም አገልግሎ ሲመለስ በጭንቀት ነበር ወደ ቤቱ የሚሄደው ስለዚህም ከዚህ የተነሳ ደስተኛ አልነበረም የሚታየው ሁኔታ አስጨናቂ ሆኖበት ነበር
ብዙ እግዚአብሔርን ያገለገለ ወንድም ነው ኢየሱስ ሰላሜ ነው ብሎ የዘመረ ነው ብዙ ስለ ተስፋ የተናገረ ነው ነገር ግን ያለበት ወቅታዊ ሁኔታ አስጨናቂ ሁኔታ ውስጥ ከተተውና የሚጨነቅበት ሁኔታ ውስጥ ገብቶ ነበር እናም ያንን ጭንቀቱን እና የነበረ በዚህ በጣም አስጨናቂ ሁኔታ ውስጥ ያለ እንደውም ለምን አንተ ቤት ለምን በማህበር ተደራጅተን ቤት ለመስራት አንሞክርም የሚል ሐሳብ ከቢሮአችን አካባቢ መጣና ቤት ለመስራት ጥረት ማድረግ ጀመረ የወንድማችን ቤት ሰርቼ ቤተሰቤን ማሳረፍ እችል ይሆን ወይ ብሎ ገንዘብ እንዴት አገኛለሁ ሲል ለምን ከሰዎች በብድራት ሞክርም ለቅድመ ክፍያ የሚያስፈልገውን አነስተኛ ገንዘብ ቦታ ለመያዝ ብቻ የምትፈልገው ያኔ 4000 ብር ነበረች ግማሹን የሁለት ወር ደሞዝን ተበድረ ታሟላለ ግማሹን ግን ከሰው ተበድረ ታሟላለ ብሎ በጣም ትንሽ ብር የሚያበድረው ሲያጣ በቃ ነገሮች ከብደውበት ያይ ነበር በተለይም ደግሞ የቤተሰቡ ሁኔታ እናቱን መርዳት ነበረበት በዛ ወቅት እናቱ በጣም ተቸግረዋል ያ ይደርሷል እንደውም ሄዶ ሁሉ ያሉበትን ማየት ችሎ ነበርና መርዳት ካለመቻሉ የተነሳ ተደብቆ ሁሉ ነበር ወደ አዲስ አበባ የተመለሰው እና ነገሮች በጣም ጭልምልም ብለው ይታዩት ነበር ደግሞ ይሄ ሰው የእግዚአብሔርን ቃል ያመነ የእግዚአብሔርን ቃል የሚያገለግል በዝማሬ የሚያገለግል ሰው ነበርና ይሄን አገልግሎት እየሰጠ ያለ ሰው እንደመሆኑ ተስፋን ለሌሎች የሚሰጥ ሰው ነው ነገር ግን ለራሱ ተስፋ ቆረጠ አንድ ወቅት ላይ ይሄ ቅድም ያልኳችሁ የገንዘብ ብድርን ለማግኘት በመከረበት ወቅት የመጨረሻውን ሰው ሄዶ ሲጠይቅ የነገረው መልስ በጣም ተስፋ አስቆራጭ ሲሆንበት በጣም አዘነ አስታውሳለሁ እኔም አይቼው ነበር ፊቱ በርበሬ መስሎ አልቅሶ ስራ ሁሉ መቆየት አልቻለም ወደ ቤቱ ሄደ ያለቀሰ በቃ ቤት ሄድና ረፍ ተብሎ ሄደ ወደ ቤቱ ቤቱ ከሄደ በኋላ ግን አንድ ነገር አደረገ በእግዚአብሔር ፊት ተንበርክኮ ለምንድን ነው ይሄ ችግር ለምንድን ነው በዚህ ሁኔታ ውስጥ ያለሁት እግዚአብሔር ሆይ ተስፋዬ አይደለህም ወይ ትላንት አንተን ተስፋ አድርጌ የመጣበት መንገድ በብዙ ችግር ውስጥ አልፎ ነውና እዚህ ደረሰው ትላንት አንተን ተስፋ አድርጌ እዚህ ያደረስከኝ አንተ አይደለህም ወይ ብሎ ችግሩን በእግዚአብሔር ፊት አቀረበ ለመነውን በእግዚአብሔር ፊት አቀረበ ጸለየ አለቀሰ ጾመና ተስፋውን አድሶ ወደኛ ተመለሰ ወደኛ በተመለሰበት ጊዜ አንድ ዝማሬ ተቀብሎ ነበር የተመለሰው ያ ዝማሬው ብዙ ሰዎች ስለ ጌታ ኢየሱስ ክርስቶስ ሞትና ትንሳኤ ብቻ የዘመሩ ይመስላቸዋል ነገር ግን እሱ ያንን ዝማሬ ሲዘምር ሸክሜን እግሱ እግር ስር እጥላለሁ እርሱን ተስፋ አደርጋለሁ ተስፋዬ እርሱ ነው ብሎ ማረጋጋጫውን አረጋግጦ የመጣበት ነበርና እንዲህ ብሎ ነበር የዘመረው በዛ መዝሙር ውስጥ ያሉ እንደው የተወሰኑ ስንኞችን ባነብላችሁ እንዲህ ያለ ነበር የሚዘምረው እስኪ መስቀል ስር ሸክሜን ልጣለው ማረፊያ ኢየሱስ ሰላሜ ባንተ ነው ረፍቴ ባንተ ነው ሁሉ ያለቀበትን መስቀልክን ያየው ያኔ መከራዬን ችግሬን ረሳለው ጭንቀቴን ረሳለው ሸክም ሲያንገላታኝ መስቀል ሲከብድብኝ ጨለማው በርትቶ መሄጃ ሲጠፋኝ ቀና ብዬ ሳይ ስጠራ ጌታዬ ፈጥነ ድረስና ስበረው ከላይ ቀንበሩን ከላይ እያለ ነበር የዘመረው እና ከናት ካባት በላይ ቀርበ ምትረዳ ችግሬን ተካፋይ ማን እንዳንተ ጌታ ሁሉን ምትረዳኝ ምስጥረኛዬ ነህ ከማንም ከምንም ትበልጥብኛለ እያለ ነበር የዘመረውና በጣም ተስፋውን እንደገና አለምልሞ ልክ ነው ከዛ በኋላም ችግር ቀረለት ማለት አይደለም የተወሰኑ ጊዜያትን በችግር አሳልፏል የተወሰኑ ጊዜያትን ከፍታ ዝቅታዎች ገጥመውታል ነገር ግን ያው እንድም ከዛ ጊዜ በኋላ ግን ደጋግሞም እንደሚናገረው አብረንም ስናወራ ነግሮኛል ተስፋዬን በእግዚአብሔር ላይ አደረ የፈለገ ችግር ቢመጣ እኔ አልፈተንም ተስፋዬ እግዚአብሔር ነው ጌታ ኢየሱስ ክርስቶስ ስለኔ የከፈለው ዋጋ ሁሉን ተሸክሞልኛል ያለቀበትን መስቀሉን አያለሁ እኔ የጌታ ኢየሱስ ክርስቶስ ሞትና ትንሳኤን ያሰብኩ ችግሬን ሻገረዋለሁ ተስፋዬ እርሱ ነው ለዚች ህይወት ብቻ ሳይሆን ለዛኛውም ህይወት ጌታ ኢየሱስ ተስፋዬ የሚደረግ ነው በዚች ህይወትም እርሱን ተስፋ አድርጌ ችግሬን እረሳዋለሁ ብሎ ጭንቀቴን እረሳዋለሁ ብሎ መኖር ጀመረ በእውነትም እግዚአብሔር ብዙ በህይወቱ ሲያደርግ አየን ህይወቱን እንደገና ሲያለመልም አየን ሲባርከው አየን ቤት ሲሰጠው አየን ልጆቹን አሳድጎለት ለፍሬ ሲያበቃለት አየን እናም የእግዚአብሔርን ባርኮት ሲወርስ አየን ዛሬ ወንድሞቼ ሆይ እህቶቼ ሆይ ይሄን ፕሮግራም የምትከታተሉ ሁሉ አሁን እናንተንም ልጋብዛችሁ እወዳለሁ በዚህ ህይወት ብቻ ሳይሆን የምንኖርሰው የዘላለም ህይወት አለ በጌታችን በኢየሱስ ክርስቶስ ሞትና ትንሳኤ በማመናችን ያገኘነው የዘላለም ህይወት አለ ስለዚህም በዛኛው ህይወት
ተስፋን አድርገው አምላካችንን በዚች በሚኖርበት ህይወት ትላንትን ያሰብን ክፉት ዝታዎችን ያሰብን በጭንቀት እየታወክን የምንኖር ስለ ነገ ፍርሃት የሞላን ሳንሆን ትላንትን መልካም ዝታዎች እግዚአብሔር ያደረገልንን ያሰብን የታደገንን የሰራው መልካም ስራ ያሰብን ስለ ነገ ደግሞ ተስፋ ያደረግን እንድንኖር ልጋብዛችሁ ወዳለሁ በእውነት ተስፋ የሚደረግ አምላክ አለን እርሱን ተስፋ ያደረግን ተስፋችንን ወርሰን በደስታ ልንኖር ልንሻገር እንችላለንና በተስፋ እንድንኖር ልጋብዛችሁ ላሳስባችሁ ወዳለሁ እግዚአብሔር አምላካችን ስም የተባረከ ይሁን ስለሰጠን ስላስተላለፈልን ስለዚህ ድንቅ የተስፋ መልእክት እግዚአብሔርን እንባርካለን በእውነት እናንተም ከዚህ ትምህርት እንደተማራችሁና ነገን ስታስቡ ምድራችንን ስታስቡ በመታደርጉት ሁሉ ውስጥ ተስፋን ሰንቃችሁ ተስፋን ይዛችሁ እንደምትመላለሱ ተስፋን ያሳባችሁ እንደምትመላለሱ ተስፋ አደርጋለሁኝ ስላዳመጣችሁኝ እናንተን ሁላችሁን ያዳመጣችሁኝ እግዚአብሔር ይባርካችሁ
Don't kill them now.